మనకి వాళ్ళ చెప్పేస్తున్నా. దానియేలు గుర్బాన్ విలాచస్ హౌస్ లెమాస్ హౌస్ అసోసియేషన్ తోనే పాడాలి ఇందా తెలుసు. దానియేలు గుర్బాన్ ఇయ్యబడ్డాయి ఈ సమయం. ఆహా సో లెక్క ఎంత బిచ్చా అదమ్యాస్పలిగో లెక్క కిరోత్ బిచ్చా అదమ్యాస్పలిగో የስሜት ጠንካራነት ያስፈልገዋል። ሁለቱንና ይሄንን ስሜት አይነትን መግራት ወይንም ኢሞሽናሊ ኢንተለጀንት ከሆነ ሰውየው ዊዝደም ይኖረዋል ይላል ጥናት አጥንቶ ወጫገር። እስኪ በጣም ጎበዝ ቢባሉ ስራ አስኪያጆች ምን አይነት ባህሪ ያላቸው ብሎ ሲያጠና አሜሪካ ሀገር ነው ጥናት የተደረገው 90% ጥሩ የሰሩት አለቆች ስሜታቸውን መግራት የሚችሉ ሰዎች ሆነው የተገኙት። ስለዚህ አሁን ብዙ ቦታ ላይ ክህሎት ይፈልጋል፣ እውቀት ይፈልጋል። በዋናነት ግን ምን እየተፈለገ ነው? እንደዚህ አይነት ኢሞሽናል ኢንተለጀንት ኮምፒተንሲዎች በጣም እየተፈለጉ ነው። አሁን አንዳንድ ጊዜ እኩል ትመረቃላችሁ፣ እኩል አንድ መስሪያ ቤት ልትቀጠሩ ትችላላችሁ። ሁለታችሁ ግን የስራ አፈጻጸማችሁ፣ የሰው ሃንድሊንግ ስኪላችሁ፣ ስሜትን የመግራት ችሎታችሁ፣ ፍሌክሲቢሊቲያችሁ፣ አዳፕቲቪቲ፣ ችግርን የመቋቋም ችሎታችሁ እኩል ላይሆን ይችላል። ከዛ አለቆች ደግሞ ያሉ ዲግሪ እኮ መግቢያ ነው፣ የመግቢያ በሩ መግቢያ ነው። ልካሁን እዚ ግባባት ሊኖር አልገባም ነበረ ሌጂቲሜት የሆኑት ስለተጋበዙ መግቢያው ነው ዲግሪው። ከዛ በኋላ ግን እዛ መስሪያ ቤት ውስጥ የሚያሳድግ እውነተኛ አሰራር ያለበት ቦታ ላይ እዛ ፐርፎርም የምናደርገው ነው። ይሄ ደግሞ ያንን የስሜት ብስለት ሰዎችን ሀንድል የምናደርግበት ጥበብ ፍሌክሲቢሊቲያችን፣ እነዚህ ነገሮች ናቸው። እንዴ ከኔ እኮ እኩል ብሄ ዲግሪ ይዘን እኩል እንዲሁም እኔ ግሬድ በልጠዋለሁ እሱ ግን ላይ ደረሰ ለምን አይደርስም እንላያለና። ስለዚህ ምንድነው አሁን ስሜታችንን የኢሞሽናል ኢንተለጀንሳችንን የሰሩ ሰዎች እጅግ በላይፍ ላይ ሲያድጉ ነው የምታዩት። ለምን ሰውን ሃንድል ማድረግ ይችላሉ። በዓለም ላይ ትልቁ ሀብት ማን ነው? በአንደኛ ዘመን ሰው ቅድም እህታችን ግጥም ስትገጥም የሰውን ኔጌቲቭኛውን ሳይድ ነው ያሳየችን። አዎ እንደዚህ አይነት ሰዎች አሉ። ግን ደግሞ ሰው ደግሞ ለሰው መድኃኒቱ እንላለና በወጋችንም ሰው ለሰው መድኃኒቱ ሰዎች ናቸው። መረጃ ይሰጡን፣ ሰዎች እውቀት ይሰጡናል፣ ኢንፎርሜሽን ይሰጡናል፣ አቅጣጫ ያሳዩናል፣ ኦፖርቹኒቲ ይሰጡናል። ግን ከሰዎች ጋር ግን ያለን ግንኙነት ማተር ያደርጋል። እስኪ ባንክ ስንቶቻችሁ ቡክ አላችሁ? እጃችሁን አንሱ። ቁጥሩን አልፈልግም። እስኪ እጃችሁን አሳዩ። የባንክ ደብተር ያላችሁ ሁላችንም አለን ማለት ነው። ቁጥሩን እንዳትነግሩኝ ግድ የለም። ልክ ባንክ እንዳስቀመጣችሁት ገንዘብ ሰው ላይ ኢሞሽናል ባንክ አካውንት የሚባል ነገር አለ። የስሜት ባንክ ሰዎች ላይ ዲፖዚት ታደርጋላችሁ። ከማንም ሰው ጋር ሰዎችን ስታከብሯቸው እነሱ ጋር ያላችሁ የባንክ አካውንት ምን ይሆናል? የስሜት ባንክ አካውንት ምን ይሆናል? ስትሰሟቸው ሌላ ምንም አታደርጉት። ጤና ስትል ሰላም እንኳን በማለት አቤት ሰላምተኛ ነው እንዴት አይነት ሰው ነው ትባላላችሁ። ያ ሰው ይደርስልሃል ነገር ሰዎችን ሪስፔክት ስታደርጓቸው፣ ሰዎችን በችግራቸው ጊዜ ስትደርሱላቸው፣ ቃላችሁን ስትጠብቁ። አንዳንድ ሰው ማንም ሳይገርፈው ቃል ይገባል፣ ከዛ በኋላ ራሱ ይጠፋል። በራሱ ጊዜ ከስሜት እንውጣ። ስለዚህ ሰዎችን እንደዚህ ባደረግን ቁጥር እነሱ ጋር ያስቀመጥነው አስተማማኝ አጋሮቢል ማስታወቂያ ላ አስተማማኝ የስሜት አጋዦቻችን ሰዎች ጋር አሉ። ስለዚህ እዚህ ጋር ትደውላለህ፣ እጅ ጋር ትደውላለህ፣ ስራ ይፈጸማል። መቀሌ፣ ጋምቤላ ሰዎች አሉ ማለት ነው። ግን እዛ ጋር ያስቀመጥከው ባንክ አካውንት ጥሩ ባይሆንስ? እየቻለን አይ ይቅርታ ኔትወርክ አይሰማም ምን አልከኝ ብሎ ሊዘጋ ይችላል። የሚችለውን ነገር ትክክችን ወረቀት ከዚች ጋር አንስቶ እዚህ ጋር አመጣለን። ሰው ልጅ ካልተባበረ ግን የሰጠውን ያህል ነው ላይፍ። በሰጠኸው ባከበርከው ቁጥር፣ ስሜቱን በተጠነቀቅለት ቁጥር፣ ዳይቨርሲቲን ባከበርከው ቁጥር በእነዚህ ጊዜ ኢሞሽናል ባንክ አካውንት ምን ይለኛል? እየጨመረ ይላል። የሚቀንስበትም አማራጮች አሉ። ሰውን ስንዋሸው ምን ይሆናል? ይቀንሳል። ቃላችንን ባንጠብቅ፣ ባናዳመጣቸው፣ ያንተ ሀሳብ ዝም ብሎ ነው ብንላቸው፣ በችግራቸው ባንመልስ፣ ከርተሲ ባንሰጣቸው እየቀነሰ እየቀነሰ ይሄዳልና መጨረሻ ላይ መቃብሬ ላይ አትቁም፣ መቃብሬ ላይ አልቆምም ሊመጣ ይችላል። ስለዚህ ብዙ ነው የምንሆነው እና ስሜቱን የሚገራ ሰው ለምሳሌ ሁነኛ አለቃ ቢገጥም ምን ታደርጋለህ? ስራ ትለካል ገጥሟቸው አይደል? በቃ እዛ ጋር ያለው መስማት ካለብህ ስማ፣
እሱ ወዲያው ፊድባክ ዳይሬክት ሰጥቷል ብትል አይሆንም። ግን በምን ልታሸንፎ ትችላለህ? ስራን ዘርተህ ልታሸንፎ ትችላለህ። አንዳንድ ዲዛይነኞች አለቆች ይገጥሟቸዋል። በጣም ኤክስፔክቴሽናቸው ሀይ ይሆናል። ስራ መልቀቅ አማራጭ አይደለም። ምናልባት ዳይሬክት ፊድባክም ላይሰሙ ይችላሉ። ስለዚህ ምንድን ነው በስርዓት አሳያቸውና ልክ ሊሰሙ ሊያዳምጡ የሚችሉበትን ጊዜ መርጠ ግን ኢንፍሉዌንስ ግን ማድረግ ይቻላል። ያኔ እነሱንም መምራት እንችላለን። ሊደርሺፕ ሲባል ወደ ታች እንመራለን፣ ከኛ በታች ያሉትን ከላይ ያሉትን የምንመራው ዳይሬክት ትእዛዝ በመስጠት አይደለም። ኢንዳይሬክትን ስራችንን በመስራት አቀኝነትና ታማኝነታችን በስራችን በማሳየት ልንመራቸው እንችላለን። ብዙዎቻችን እንደምናደርገው ስራ መልቀቅ አማራጭ አይደለም። ስለዚህ እነዚህ ነገሮች እንድናይ ነው። በአጠቃላይ ኢሞሽናል ኢንተለጀንስ ስንገን አሁን መሳሳት የሌለብን ማለት it's not the victory of head over heart. It is the perfect intersection of both. ሁለቱም ልብና ጭንቅላትን ተጠቀም። በጣም ጭንቅላትን ያለ ልብ ከተጠቀም አስቸጋሪ ነው። ልብህንም ብዙ ከተጠቀምከው ስሜታዊ ያደረገ ነው። ስለዚህ ምን እናድርግ? ጭንቅላት ሲደመር ልብ እናድርገው። ያኔ ወደ ቀልባችን ተረጋግተን በማሰብ ነገሮችን ጥሩ ውሳኔ ልንወስን እንችላለን። እና እሱን ለማድረግ ነው። ሌላው ግን ትልቁ ኒውስ ልንገራችሁ። ዛሬ 21 ነው አይደል? ስንት ሰዓት ነው? የማርያም ነው አይደል? ዛሬ ስንት ሰዓት ነው? አሁን ስንት? 5:20 5:20 ራሱ ኢትዮጵያ ነው። ጉድ ኒውስ ልንገራችሁ፣ ኢሞሽናል ኢንተለጀንስ መማር እንችላለን። ለተወሰኑ ሰዎች የተሰጠ ነገር አይደለም። አሁን አንዳንድ ሰው ምንድነው ሰይጣንን አታምጣው ማለት ይላል። እየሰራ ነው ኦልሬዲ ኤክስኪውዝ አድርገናልና ለመናደድ ፍቃድ ሰጥተናል። ለራሳችን ላይሰንስ ሰይጣን ላይ ሰይጣን ስላለብኝ አታናል ሰው ነን። በሂደት ኮንሽስ ሆነን ከሰራንበት ልንገራው እንችላለን እንጂ ለተወሰኑ ሰዎች የተሰጠ ችሎታ አለን ልንማረው እንችላለን። እዛ እሷ ላይ ትምህርት ያስፈልገው አንድ። ሁለተኛ ምንድን ነው እንግዲህ ሁለቱም ጭንቅላታችንና ልባችንን ደምረን መስራት አለብን። ይሄ ማለት ምንድን ነው? በጣም በዚህ ጉዳይ ላይ የተለማመዱ ሰዎች ምን ይላሉ? ምንም ነገር ሲገጥማቸው ቶሎ በስሜት አያስቡም። ባለቻቸው ደሚቃግን ምን ያደርጋሉ? ኦኬ እንደዚህ አይነት ነገር ገጥሞኛል፣ ሲቹዌሽኑ ይሄ ነው። ሲቹዌሽኑን ለመውጣት ምን አይነት አማራጮች አሉ? 1 2 3 4 ከእነዚህ ከአራቱ የትኛው ይሻለኛል? ለእኔም ለሰውየውም ለሁላችንም ጥሩ ውጤት የሚያመጣ የትኛው ነው? በስሜትማ ከሆነ ይሁን አናሊሲስ አያስፈልገው ነው። እና ምንድነው አናይ ፎር አናይ ዊል ሜክ ዘ ሆል ወርልድ ብላይንድ። አይን ላጠፋ አይኑ ቢጠፋ ዓለም ሁሉ አይነ ስውር ሊሆን ነው። በዛ አይደለም ዓለም የምትመራው። ስለዚህ አንዳንዴ ኃይለኛ ነፋስ ሲነፍስ እሷን ዝቅ ብለን ብናሳልፋት ያ ጊዜ ሲያልፍ እኛም በደንብ ጭንቅላታችንና ማይንዳችንን መጠቀም እንችላለን። የተሻለ ውሳኔ እንወስናለን። ከጥፋት ራሳችንን እናድናለን። ከአካባቢያችንን ጥፋት ራሳችንን እንጠብቃለን። ስለዚህ በተሰጠን ስፔስ ውስጥ አሁን ስቲሙለስ የሚባል ነገር አለ፣ እኛ መቆጣጠር ማንችለው። ለምሳሌ አሁን ተደውሎልኝ ቤትህ እየተቃጠለ ነው ልባል ይችላል። ይሄ በእኔ ቁጥጥር ስር ነው። አሁን አዲስ ሞመንት ስቲሙለስ ይባላል። በእኔ ቁጥጥር ውስጥ ግን ያለው ማን ነው? መልሴ ነው። ሪስፖንሴ ግን የኔ ነው። አሃ ቤት የተቃጠለ፣ ስለዚህ እንደ አምቡላንስ እየነዳው መሄድ ይችላለሁ። ራሴ ገጫለሁ ወይ ገጫለሁ ተረጋግቼ በቃ እሳት አደጋ ደውላችኋል፣ እየመጣው ነው። ስለዚህ ተረጋግቼ መሄድም የኔ ነገር ነው። ጓደኞች ጋር ደውሎ እንዲደርሱልኝ ማድረግ። ብዙ አማራጮች አሉ። ከአማራጮች ውስጥ የትኛው ይሻላል ብሎ መምረጥ የኛ ቾይስ ነው። ይሄ ደግሞ ስንወለድ የተሰጠን በርዝ ጊፍት ነው። ዊ ሃቭ ዘ ካፓሲቲ ኤንድ ዘ ፓወር ቱ ቹዝ አወር ሪስፖንስስ ፎር ኤቭሪ ስቲሙለስ። ለማንኛውም ነገር ምርጫ ተሰጥቶናል። ከመረጥን አይቀርም የትኛውን ንምረጥ የሚያዋጣውን ብንመርጥ አይሻልም? እና ስሜታዊነት በሀገራችን ውስጥ ምን ያህል እንዳስከተለ ታውቃላችሁ። እርስ በርስ ጦርነት፣ አለመከባበር፣ የመሳሰሉ ነገሮች ኮሚኒስት አገኒስት ኮሚኒስት ተብለን በአካ ጊዜ የደረሰብንን አይተናል። አሁን ሰከንድ ብንኖረው ያኔ ይህ ነገር አያዋጣም። እኔም አንተም ከምንጠፋ የዜሮ ድምር ከምንጫወት ግድ የለም እኔ እችን ልተዋትና አንተም እችን ተውታት ለምን አንሄድም? አንድ ካልሆነ ግድ የለም ከኔ ቅር ከኔ ፓርቲ አገር
ይቀርባልና እኔ እስኪ ውስጥ ሮላክ ማለት ምን ማለት ግን ምንድነው ሁሉም ዘራፍ ካለ እንዴት ነው የሚሆነው ዘራፍ ለዘራፍ ዘራፍ እንኳን ይባላል ዘፈን ለዘፈን ነው ከዛ በኋላ ሁላችንም አናሸንፍበት አማራጭ ውስጥ ገብተን ለሁላችንም ዜሮ ሰምጌም የሆነው የዜሮ ድምር ሽልማት እናገኛለን which is not desirable ስለዚህ እንግዲህ ምንድነው ሃይማኖት ምን ይላል ነው ስለ ስሜታይነት ሃይማኖት ምን ይላል እሱን በርሽ ታሳያችሁና እናጠቃላለን ከስለ በሙስሊም ሃይማኖት ነብዩ መሐመድ ያ ሙስሊም ወንድሞቻችን ሰለላሁ ዐለይሂ ወሰለም ይላል የሳቸው ስም ሲጠራ ጀግና ማለት ሌላውን በጉልበትና በጡንቻ የሚጥል ሳይሆን ራሱን ስሜቱን አሸንፎ ሰዎችን ማግባባትና መምራት የሚችል ነው ይላል ስለዚህ በሙስሊም እምነት ስሜታዊነት ጥሩ እንዳልሆነ ተጽፏል በመጽሐፍ ቅዱስ በመጽሐፍ ቅዱስ ደግሞ ምን ይላል መጽሐፍ ቅዱስ a fool gives full vent to his spirit but a wise man quietly holds his back ሞኝ የሚባለው የመጣለት ትግሉ ይናገራል ብልጥ የሚባል ሰው ግን ተረጋግቶ ነገሮችን ይመልሳል እያችሁ ስለዚህ ታላቁ መጽሐፍ እንደዚህ ይላል ስሜትን ተናጥበለው ነው the importance of self control is explained in another proverb a hot tempered man stirs up strife በጣም ስሜቱን ቶሎ የሚገልጸው ነገሮችን ያበላሻል ግን but who is slow to anger quits contention ለስሜት ግን ያልተጋለጠ ሰው ነገሮችን አቀዝቅዞ ማረጋጋትና መምራት ይችላል እና በአጠቃላይ መንገዳችን ነው ስሜታዊነት በሃይማኖትም የተወገዘ ነው ወደ ጤና እንዴት ነው